ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ፣ እንደሚከተለው አቀርብላችኋለሁ። በመጀመሪያም አበይት ዜናዎቹን ላስቀድም። በህወሓትና በፌዴራል መንግስቱ መካከል ይደረጋል ስለተባለው ድርድር ዛሬ አዳዲስና ያልተጠበቁ መረጃዎች ወጥተዋል። አሜሪካ በድርድሩ እጇን በቀጥታ ማስገባቷ ዛሬ ተሰምቷል። አሜሪካና የአውሮፓ ህብረት በጓሮ በኩል በድርድሩ ሂደት ላይ ዘው ብለው ገብተዋል። ይህ በእንዲህ እንዳለ ኤርትራ በድርድሩ ላይ እንድትሳተፍ ያልተጠበቀ ጥያቄ ቀርቦላታል። ኢሳያስ አፈወርቂ በዚህ ጉዳይ ዙሪያ አነጋጋሪ ምላሽ ሰጥተዋል። ህወሓት ድርድሩን በተመለከተ ጭንቀት ውስጥ ነኝ ሲል ዛሬ አስታውቋል። ጌታቸው ረዳ ብቅ ብሎ ተጨማሪ ቅድመ ሁኔታዎችን ዘርግፏል። ስለ አብይ አህመድና የድርድሩ ሂደትም ያልተጠበቀ መረጃ አውጥቷል። ከዚሁ ጋር በተያያዘ እውቁ ፖለቲከኛ ጀዋር መሐመድ ዛሬ በህወሓትና በመንግስት መካከል ስለሚደረገው ድርድር አንድ ማስጠንቀቂያ ልኳል። እብሪታችሁን አቁሙ ሲል ጀዋር ደብረጽዮንና ዶክተር አብይ አህመድን ተቆጥቷል። ጀዋር ስለ ድርድሩ ሌሎች መረጃዎችንም በአደባባይ ዘርግፏል። እነዚህና ተያያዥ መረጃዎችን በቆይታችን የማስደምጣችሁ ነው የሚሆነው። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮን ላይክ በማድረግ እንደተለመደ ሁሉ አጋርነታችሁ እንድታሳዩን በትህትና የጠየቁ። አሁን በቀጥታ ወደ መረጃዎቹ። በህወሓትና በፌዴራል መንግስት መካከል ይደረጋል ስለተባለው ድርድር በርካታ አወዛጋቢ መረጃዎች ዛሬ መውጣት ጀምረዋል። አሜሪካ በህወሓትና በፌዴራል መንግስት መካከል ይደረጋል በተባለው ድርድር ላይ የአፍሪካ ህብረትን እጅ ጠምዛ በጓሮ በር ከተፍ ብላለች። ዛሬ ወጡ መረጃዎች እንደሚጠቁሙት ከሆነ ሌሎች ተጨማሪ የውጭ ኃይሎች በአደራዳሪነት ከፊት ብቅ ማለታቸው ተነግሯል። ጉዳዩን በመሪነት ሲከታተል የቆየው የአፍሪካ ህብረት አሁን ላይ በድርድር ውስጥ አሜሪካንን፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረትን ለማካተት ስምምነት ላይ ደርሷል። አደራዳሪ አካላቱ እርስ በርሳቸው ከመስማማታቸው ውጪ የተደራዳሪ አካላት ማለትም የህወሓትና የፌዴራል መንግስቱ ፍላጎት የተጠየቀበት ጉዳይ ያለ አይመስልም። በግልጽ የተነገረ ነገር ባይኖርም በውስጥ ሁለቱ ተደራዳሪ አካላት ተስማምተው ሊሆን ይችላል የሚሉ መረጃዎችም አሉ። የኢትዮጵያ መንግስት ከአፍሪካ ህብረት ውጪ ወደ ውጪ ሲል ከርሟል። ህወሓት በአንጻሩ በቅርቡ ተሰናባቹ የኬንያው ፕሬዚዳንት ኡሁሩ ኬንያታ የአደራድሩን በአፍሪካ ህብረት አደራዳሪዎች ላይ በተለይም በኦሊሰንጎ ኦባሳንጆ እምነት የለኝም ሲል አቋሙን ግልጽ አድርጓል። በአሁኑ ሰዓት ደግሞ አሜሪካና የአውሮፓ ህብረት ቀስ በቀስ ወደ ማደራደሩ ሚና መጥተዋል። የኢትዮጵያ መንግስት በአሜሪካና በአውሮፓ ህብረት የአደራዳሪነት ሚና ዙሪያ ደስተኛ ይሆናል ተብሎ አይጠበቅም። ቀደም ብሎ የእነዚህ አደራዳሪ አካላት ተወካዮች መቀሌ ደርሰው ከተመለሱ በኋላ ባወጣው መግለጫ ቅሬታውን መግለጹ ይታወሳል። የፌዴራል መንግስቱ እነዚህ የአሜሪካና የአውሮፓ ህብረት ተወካዮች ወደ መቀሌ ሲጓዙ የአፍሪካ ህብረት አብሮ የተጓዘበት አጋጣሚ አልነበረም። ታዲያ የአፍሪካን ችግር በአፍሪካውያን ብቻ የሚል አቋም ያለው መንግስት የእነዚህ የአሜሪካና የአውሮፓ ህብረት በድርድሩ መግባታቸው የሚያስደስተው አይመስልም። መንግስት እስካሁን በዚህ ጉዳይ ዙሪያ ምንም አይነት ይፋዊ መግለጫ አልሰጠም። ዛሬ የአፍሪካ ህብረት እንዳስታወቀው ከሆነ ግን አሜሪካና የአውሮፓ ህብረት በድርድሩ ቀጥተኛ ተሳታፊ እንዲሆኑ ተስማምተናል ብሏል። አሜሪካ በኢትዮጵያ ጉዳዮች ዙሪያ በአደራዳሪነት ስትገባ ብዙ ጊዜ ችግሮች ሲፈጠሩ ይስተዋላል። ሌላው ቢቀር የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የህዳሴ ግድብን ድርድር በዲፕሎማሲ የጫና ወስደው ዋሽንግተን እንዲካሄድ ካደረጉ በኋላ የኢትዮጵያን ብሔራዊ ጥቅም ለማሳጣትና ግብፅን አሸናፊ ለማድረግ የሄዱበት ርቀት ብዙዎች ያስታውስቷል። ከዚህም አልፎ ትራምፕ በወቅቱም ግብፅ ግድቡን በቦምብ ታጋየዋለች እስከ ማለትም ደርሰው ነበር። ከዛ በኋላ ነበር ታዲያ ኢትዮጵያ ከዋሽንግተኑ ድርድር አፈንግጣ በመውጣት ጉዳዩን ወደ አፍሪካ ህብረት የመለሰችው። ግብፅም ይህ ከሆነ በኋላ ታዲያ አንዳች ነገር መከወን አቅቷት ከአንድም ሶስት ጊዜ ያለ ስምምነት ግድቡ ሲሞላ ምንም ማድረግ ያልቻለችም። ህወሓት የአሜሪካና የአውሮፓ ህብረት ወደ ድርድሩ መምጣት አጥብቆ የሚፈልገው ጉዳይ ነው። መንግስትና ህወሓት የአሜሪካና የአውሮፓ ህብረት ጣልቃ መግባት ጉዳይ ዙሪያ በቅርቡ አቋማቸውን ያሳውቃሉ ተብሎ ይጠበቃል። ይህ በእንዲህ እንዳለ በሰሜኑ ጦርነት በቀጥታ ተሳትፎ እንዳላት የሚታወቀው ኤርትራ በዚህ ድርድር ላይ መሳተፍ እንዳለባት የአፍሪካ ህብረት ጠቁሟል። በአፍሪካ ህብረት የሰላምና የጸጥታ ጉዳዮች ኮሚቴ በኩል የወጣው ሰነድ እንደሚያመላክተው ከሆነ በቀጠናው ዘላቂ ሰላም እንዲመጣ በጦርነቱ ተሳትፎ የነበራት ኤርትራ በቀጥታ በድርድሩ እንድትካተት ጠይቋል። ይህንን ያሉት ደግሞ የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛው ኦሊሴንጎ ኦባሳንጆ ናቸው።
በወጣው ሰነድ ላይ እንደሰፈረው ከሆነ ኦልሴን ጎባሳንጆ ኤርትራ በድርድሩ ላይ መሳተፍ እንድትችል ጥያቄ ሊቀርብላት ይገባል ብለዋል። ይህ ካልሆነ ግን በሁለቱ አካላት ብቻ ማለትም በህወሓትና በኢትዮጵያ መንግስት መካከል የሚደረሰው ስምምነት ዘላቂነት አይኖረውም ብለዋል። ህወሓት ኤርትራ በድርድር ውስጥ ከተሳተፈች ሞቼ ይገኛለሁ ሲል አቋሙን በተደጋጋሚ ግልጽ አድርጓል። ከዚህ አልፎም ህወሓት በኤርትራ ላይ በቅርቡ ጦርነት እንደሚያውጅና ከኢሳያስ አፈወርቂ ጋር የሚያወራርደው ሂሳብ እንዳለ በአደባባይ ገልጿል። ኢሳያስ አፈወርቂና የአማራ ኃይሎች ድርድሩን ለማሰናከል ደፋ ቀና እያሉ ነው ሲልም ህወሓት በተደጋጋሚ ክሱን ያቀርባል። ነገር ግን ህወሓት ከማንም የበለጠ በሰሜኑ ጦርነት ተሳትፎ ከነበረው የፌዴራል መንግስቱ ጋር እደራደራለሁ ቢለም ከኤርትራ ጋር ግን አልደራደርም ማለቱ ብዙዎችን ያስገረመ ጉዳይ ሆኗል። የአማራ ብሔራዊ ንቅናቄ አብን የፓርላማ አባላት በአንድ ወቅት የኤርትራና የአማራ ኃይሎች በቀጥታ በዚህ ድርድር ላይ ይሳተፉ ሲሉ ለጠቅላይ ሚኒስትር አብይ አህመድ ጥያቄ አቅርበው ነበር። ጠቅላይ ሚኒስትር አብይ አህመድ በምላሻቸው ስለ ኤርትራ ዝምታን የመረጡ ሲሆን የአማራ ውክልናን በሚመለከት ግን በእነ አቶ ደመቀ መኮንን ተወክላቸዋል ሲሉ ተናግረው ነበር። ለህወሓት ከኤርትራ ጋር በጠረጴዛ ዙሪያ መቀመጥ ሞት መስሎ እንደሚሰማው የሚታወቅ ቢሆንም ኤርትራ በዚህ ድርድር ላይ ካልተሳተፈች ህወሓትም ሆነ ትግራይ መቼም ቢሆን ሰላም አያገኝም የሚሉ አሉ። ኤርትራ በዚህ በድርድር ጉዳይ ዙሪያ አቋሟን በተደጋጋሚ ያሳወቀች ሲሆን ከህወሓት ጋር በፍጹም ድርድር የሚባል ነገር አይኖርም ብላለች። ኢሳያስ አፈወርቂም በቅርቡ በሰጡት ቃለ መጠይቅ ላይ ከህወሓት ጋር የምን ድርድር ነው የምታወሩት? የህወሓት ቁንጮ አመራሮችን የገቡበት ገብተን ልክ እናስገባቸዋለን እንጂ ከእነሱ ጋር ቁጭ ብለን አንነጋገርም ሲሉ በህወሓት ላይ ዝተዋል። የህወሓትና የኤርትራ ጦርነት የጊዜ ጉዳይ እንጂ የሚቀር አይደለም ሲሉ ፖለቲከኞች ግምታቸውን ያስቀምጣሉ። ይህ ሊቀር የሚችልበት ብቸኛው አማራጭ ደግሞ ኤርትራ በድርድሩ ተሳታፊ የሆነች ጊዜ ብቻ ነው ሲሉም አንዳንዶች ይናገራሉ። የአፍሪካ ህብረት ለኤርትራ ያቀረበውን ጥያቄ ተከትሎ ኤርትራ በምን መልኩ ምላሽ ትሰጣለች የሚለው ከወዲሁ አነጋጋሪ ሆኗል። የአፍሪካ ህብረት ኤርትራ በድርድሩ መሳተፍ አለባት፣ ይህ ካልሆነ በቀጠናው ዘላቂ ሰላም አይመጣም የሚል አዲስ አቋም ማንጸባረቁ በኢትዮጵያ መንግስት በኩል ምን አይነት ምላሽ ይሰጠዋል የሚለውን ጉዳይ ከወዲሁ አጓጊ ሆኗል። ይህ ሁሉ ታዲያ እየሆነ ባለበት በዚህ ሰዓት የህወሓቱ ቃል አቀባይ ጌታቸው ረዳ በትዊተር ገጹ ብቅ ብሎ አብይ አህመድ እጃችን ታስሮ ወደ ድርድር እንድንገባ ይፈልጋል ሲል ጽፏል። የኢትዮጵያ መንግስት ያለምንም ቅድመ ሁኔታ እንዴት ወደ ድርድሩ ሊመጣ ይችላል ሲሉ ሰዎች እየጠየቁኝ ነው ሲል የገለጸው ጌታቸው ረዳ በእውነት እነዚህ ቅድመ ሁኔታዎች ምን እንደሆኑ ምንም ፍንጭ የለኝም፣ ለመናገር አስቸጋሪ ነው። እኔ የማየው ብቸኛው ቅድመ ሁኔታ እጃችን ታስረን ህዝባችን በረሃብና በጨለማ ውስጥ ሆኖ ወደ ሰርከሱ እንድንቀላቀል መፈለጋቸውን ነው ሲል ጌታቸው ረዳ ተናግሯል። ጌታቸው ጨምሮም ይህ ያለምንም ቅድመ ሁኔታ ድርድር አይደለም፣ በዲፕሎማሲያዊ ቋንቋ ይህ እብሪተኝነት ነው ሲል የመንግስትን አቋም ተችቷል። እብሪተኝነቱ ግን አይሰራም ሲልም አክሏል። ከዚሁ ከህወሓትና ከመንግስት ድርድር ጋር በተያያዘ እውቁ ፖለቲከኛ ጀዋር መሐመድ የሁለቱን አካላት ድርድር በተመለከተ ዛሬ አንድ አነጋጋሪ ንግግር አድርጓል። በሰሜኑ የተፈጠረው ነገር በጣም የሚያሳዝን ነው፣ መሆን አልነበረበትም የሚለው ጀዋር መሐመድ ጎራ ለይተን በለው ፍለጠው ከምንል ማቀራረብን መርጠናል ሲል ንግግሩን ጀምሯል። ጀዋር በንግግሩ አክሎም መንግስትና ህወሓት በመጀመሪያ ዘላቂ የተኩስ አቁም ስምምነት ላይ መድረስ አለባቸው ያለ ሲሆን የተቋረጡ አገልግሎቶችን መጀመር አለባቸው። መቀሌ ላይና አራት ኪሎ ላይ ያሉ ኃይሎች ኳስ እዚህና እዛ መወራወር ትተው ድርድር በፍጥነት ማካሄድ አለባቸው ሲል አሳስቧል። ትልቅ ተስፋ ይታየኛል ሲል የገለጸው ጀዋር መሐመድ ዘንድሮ ከአምናው የተሻለ ነገር አለ፣ ወደፊት ዘላቂ ሰላም እንዲመጣ ከበለው በለው ፖለቲካ ወጥተን አመራሮቹን ማበረታታት አለብን፣ ማመስገንም አለብን ሲል ተናግሯል። ቸርን ሰንብት።